كزاري جمرو متعدد بيت كايا شو قدرلي منام حتى بمالله أدل ميتهو آمين حتى كزاري بالان ديال رج تبلار لين بعد مية بالطالع حتى حتى بسينيريلو حتى ملكيلو قتلو أي تاي ما حتى سلزي حتى ننديتلو متهو أجاو بمنات كادانا بولا بجزاير صدقانو على ما هي من يوتنا حتى المتهو إنجي كزاري جمرو على تطبلا أتشلم أتشلم أنت براز وندمي أتشلم يمس إنديت نومت شو لما نو بنتوش منا من عيطة توما منا ميبالو بنتوش بس أجاود ناو يزين على ما تعطينا ركوسة يمس كده إخبار تلقى بنوصل إسمونه أي يسوس هجن كمان قد نيت أرجو فتسمع لجنو لكو لسه ويسكى بدينا برونك كريستوس سوونا تشرسو فتسمعنا إنديت نقوى قام سنلو إيه نيجي يسوس تشرسو تكاو تاولا بلو تطول بتر لميالو يزين على ما تعطينا ركوسة نا هجن من شل بتر من ستن أجازت مانتك متى تمياسك تتصقع ستن أتقدلكوا هون مال لا رجل أتتا هون مال تكايران ده أتامنزر تصقع سلالة أمنزر ميلنم يسوس جن هجوم كبشر سبالة هجوم كمان غير ترجعنا إنيا هجوم من شل بدن تصقع ست سلزي بجذابير تصقع نواتيات ما على مسرات متشلو إنجي ساري ألتتام سلالك ساتتا مال تشل بجذابير تصقع نوين نمياسشل يسوس كريستوس رسو كيتانا بولت امنو يسوس كيتانا سلاج لو وندمين انترفيو سايو كزاري جمرو اندي سارك حياتون جدلون نمسي انيا انغلوم جن اسو ما يموت بن وندماتشن نو نودوالن منم طياقه يلوم نودوالن جن على رغم تبلا ادلم اتياتن ما تسرو اغزابير يمت تشلبتن صدق يستاهل يسوع كريستوس عندك لا دنيا رجع ستتقبل من فسق دوس بلا إله متعال صدق تقبل على عنده صدق يزين على ما تعطينا ركوسة تني ماسك يا ريت نكون انترفيو تينا برنا يزاريو ملك تيلا سنو سلازين ديت ماركاتشو ديت ماركاتشو هون على كم بتشان ديت ماركاتشو هنا فيديو سكارا درسولين إيه يا جارا يا فكر ملك تارشنو وندمي إنك أثمداني تالو እንቀት መዳኒት አለው ለሱ ብቻ ሳይሆን ልክ እንደ ያሬድ በጭንቀት በሽታ እየተሰቃያችሁ ላላችሁ በሙሉ እንቀት መዳኒት አለው ኢየሱስ የሚባል መዳኒት አለው መልካምነት ብቻውን አያድንም መልካም መስራት ብቻውን አያድንም ሰው በክርስቶስ ኢየሱስ አምኖ ካልዳነ የስጋና የነፍስ ራፍት አያገኝም ልብህን ስማው ልብህን ወደ እግዚአብሔር መልሰው እባክህ بكك ايون مبرات اوريدي انت هيتهوال سيطان اند تنقابت كاوقه فطان سراتينيالو ايتينيالهم سلام انداطا اند تچنك ايولو نغر بهوته يهون اندالنا يزلالم هوت تجمر اندمياساسب ستناغر نبره بيسوس رفتي يگيال بيسوس سلام الله يسوس است يزلالم هوتال يسوس يودال لا ود اغزابير بيت تملس يا بزو ليجيون ينبربت بتام بزو اغانت ينبربت يا سو لا بزو زمانات سو ششتوت ينور نبرنا لك يسوس متو ود لبو سيملس لبس ملبس فلقه يسوسن مكتل فلقه انا هون ود لب تملسنا ود يسوس تملس ما نم سو ميوقسه يلا ማንም ሰው የሚኮንነ የለም እንደምንወድህ ብቻ ወቅ ከኛ በላይ ደግሞ የሞተል ሚራራል እንደ ልጁ የሚያስብ ብትወድቅ እንኳን ከነጭቃ ለፍህ ሚሳሳል ጌታ አለ እባክ ወደ እግዚአብሔር ቤት ተመለስ ተጨንቅያቃለሁ እስክሞት በቃ መሞት እስከምፈልግ ተጨንቅያቃለሁ عرفت به يسوس جن سلام يغنوت به يسوس نو سلام يالو يسوس قالو شيطانو شطول اسال يلال يا ريدو በጣም ትልቅ ውሳኔ ነው በጣም ደስ ይላል ይሄንን ግን ቪዲዮ መቀደው ለያሬዶ ብቻ ሳይሆን ልክ እንደሱ አይነት ለሆናችሁ ወጣቶች መጠጥ ልክ እንደሱ አሁን እሱ በገለጸበት መንገድ ከዛም በላይ ህይወታችሁን ያበላሽ ወደታች እየደቆሰ ያላችሁ ልክ እንዳል ሆነ አስተውላችሁ ያመናችሁ ማለት ይሄን ራሱ ማስተዋል መገንዘብ አንድ ትልቅነት ነው የሚያስተውሉ ሰዎች
ويم ترغاغو ሰዎች ወደ ራሳቸው የተመለሱ ሰዎች ናቸው በዚህ ማስተዋልና መረዳት ውስጥ የሚመላለሱ እንዲሁም መጽሐፍ ቅዱስ በምሳሌ ምዕራፍ 23 ቁጥር 29 ለምን እንደሚል ታቃላችሁ ዋይታ ለማን ነው ሀዘን ለማን ነው ጠብ ለማን ነው ጩኸት ለማን ነው ያለ ምክንያት መቆሰል ለማን ነው የአይን ቅላት ለማን ነው የወይን ጠጅ በመጠጣት ለሚዘገዩ አይደለምን የተደባለቀ የወይን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን ወደ ወይን ጠጅ አትመልከት በቀላ ጊዜ መልኩም በብርሌ ባንጸባረቀ ጊዜ እየጣፈጠም በገባ ጊዜ በኋላ እንደባብ ይነድፋል እንደ ፉኝትም መርዙን ያፈሳል አይኖችህ ጋለሞታዎችን ያያሉ ልብህም ጠማማን ነገር ይመለከታል ይላል ግን እመነኝ ያሬድም ሆነ እንዲህ አይነት ሰዎች ካላችሁ በመሐላ በቃል ኪዳን ከገባው ካገኘህ እንግደለኝ በማለት ከዚህ ህይወት አትውጡ በቃ ይሄ ትሩዝ የሆነ ነገር ነው ማለት በታቆሙ በተተው በዛ ቢባል አንድ ወር ሁለት ወር ተመለሳችሁ ወደዛ ህይወት ውስጥ ገባላችሁ ለምን መሰላችሁ እስራት ነው አያችሁ በዚህ ህይወት ውስጥ ኦሬዲ አዲክሽን ላይፍ ውስጥ ገብታችኋል ስለዚህ ጥሩ ነው ውሳኔው ፍላጎታችሁ ጥሩ ነው ግን ደግሞ ከዚህ መንገድ የሚያወጣችሁ ኃይል ነው የሚያስፈልጋችሁ በራሳችሁማ ማን ፈልጎ በእንደዚህ አይነት እስራት ውስጥ ይገባል ብላችሁ ታስባላችሁ ከዛ ውስጥ ግን ሊያወጣችሁ የሚችል ከናንተ የጠነከረ ኃይል ነው እሱ ዚች ፖይንት ጋር መጣ እመኑ እነን ማውራው ነው ከ9 አመት በላይ በመጠጥ ሱስ ውስጥ የነበርኩ ሰው ነኝ አሁን ከ8 ከ9 አመት በላይ ደግሞ ከዛ ሱስ ነፃ ወጥቻለሁ የሰማሁት አንድ ቃል ነው እንደዚህ ይላል እውነትን ታውቃላችሁ እውነት አርነት ያወጣችኋል የሚል ቃል ነው የሰማሁት ዮሐንስ ምዕራፍ 8 ቁጥር 31 ላይ ያለቃል ለሁላችሁም ስለሚጠቅም ነው የምነግራችሁ እውነት ነው ህይወታችሁን ያበላሻል እውነት ነው ወደ ታች ይደቁሳችኋል ወደ ኋላ ያስቀራችኋል የማትፈልጉት ነገር እንድትሆኑ ያደርጋል መጽሐፍ ቅዱስ ምሳሌ ምዕራፍ 23 ላይም ሲናገር መጥቶኝ ደበደቡኝ ነገር ግን አላመመኝም ይላል ቆሳስላችሁ ደክማችሁ ተጣልታችሁ ዝሙት ፈጽማችሁ ወድቃችሁ የተከበረ ሰው ተንቆ ከረባቱን አስተካክሎ የገባ ሰው ተንሻፉ ተደብድቡ የሚወጣው ለምንድን ነው ካላችሁኝ በመጠጥ ምክንያት ነው ማንነታችሁን እንድትተው ክብራችሁን እንድትጥሉ ዛሬም ነገም ተደጋጋሚ እዛ ህይወት ውስጥ እንድትገቡ ትዳር ቤተሰባችሁን እንዳታከብሩ ሊያረጋችሁ የሚችል ኃይል አለ ከዚህ ኃይል ግን የሚያስወጣችሁ ከኃጢአት ስራት ቦንዴጅ ሊያወጣችሁ የሚችል ሌላው ኃይል ክርስቶስ ኢየሱስ ነው ስለዚህ ይሄው ልብ እንደተጠበቀ ወይም በዚህ ነገር ውስጥ ያላችሁ ሰዎች ይሄ ከዚህ ነገር የመለየት ልባችሁ እንደተጠበቀ ሊለያችሁ የሚችለውን ብርቱ ጸጋ ያለውን ኃጢአተኝነትን አስክዶ ዓለማዊ ምኞትን አስክዶ የተባረከው ተስፋችንን ጌታን ኢየሱስን እንድትጠብቁ በቅድስና በቅንነት በንጹህ ማንነት እንድትጠብቁ የሚያረጋችሁ ራሱ ኢየሱስ ነው ሰው በኃይሉ ብርታት አይበረታም በራሳችሁ ከእንደዚህ አይነት ማጥፎስ መውጣታችሁ ኢየሱስ ግን ከዚህ ውስጥ ሁሉ ሊያወጣችሁ ይችላል ህይወታችሁን ለጌታ አሳልፋችሁ ስጡ ወደ ጸጋው ዙፋን በእምነት ተንበርከኩ እሱ ከፍ ያረጋችኋል ለደካማው ብርታትን ይሰጣል ስለዚህ እንኳን ደስ አላችሁ ጌታ የሚስማማበትን የሚፈልገውን ሐሳብ ነው ያሰናችሁት ደግሞ ከዚህ በላይ ለህይወታችሁ ማስፈልጊ ስለሆነ ኢየሱስ ክርስቶስ ጋር ተጣበቁ ይሄ ነው በቃ ወንጌል ማለት ጌታ ኢየሱስ ይወዳችኋል እኛም እንወዳችኋለን ዌልካም መፍቻው ግን አንድ ነው እሱም የነተፈራ ነጋሽ የነተበቡ ወልቅዬ መንገድ መከተል ነው እነዚህ ታዋቂ ዘፈኞች ሞኝ ሲልሆኑ አይደለም ዘፈናቁመው ጌታን እየተቀበሉት ድምጻዊ ያረድ ብዙ አጥያቶችን እንደሰራ ይናገራል በዚህም ምክንያት ይጸጸታል የወንጀለኝነት ስሜት እየተሰማው በድብርት በጭንቀትና በስቃይ የተሞላ ህይወት እየገፋ ይገኛል ዘወትር ሊነው እየከሰሰው እየተሰቃየ ይገኛል ሰይጣን የሰውን ልጅ ለማጥመድ የሚጠቀመው አነተኛ መሳሪያ ዘፈን ነው ዘፈን መንግስት ሰማይ የማይወርስበት አንዱ ምክንያት ይህ ነው ዘፈን ያላቆመ ሰው ከሰይጣን ሊፋታ አይችልም ዘፈን ጭፈራ ዝሙት አደንዛዥ የተያዙ ነገሮች ናቸው ዘፈን አቁሞ ጌታን ያልተቀበለ ሰው በቢሊየን የሚቆጠር መልካም ስራ ቢሰራም መንግስት ሰማይ አይወርስም ከሰይጣን ግዛት ነፃ ሊወጣም አይችልም በመሆኑም ደስታ ሰላምና እርካታ አይታሰብም
كزي ولو أبساتة غلاغلو زلاكي دستانا السلام لما جنيت زكفل لغا دمساوي يارد زفنا قومو ودقيتا يسوس كيستوس ممتات عالبت نلالن سنتكتات تلاتشون تباركو ملكام كيزي. Please like and subscribe and click the bell icon to get new video updates.